ከንግግር ያለፈ የህይወቴ ተርጎም የከፍታዬ መግቢያ መዳኔ ሆንክ ለአንዷ እህቴ ቶልናገር ከውስከ መንፈሴ ኖራይ ያላንተ ኢየሱስ እውነቱልናገር ከውስከ መንፈሴ ኖራይ ጥመኝ ጀቻችን ከፈርጉ ሁሉ ሰጁን ያንሳ ሃሌሉያ velakiana mantara bashina mantara yene il kabrazo na mantara ye prebita torra katara bash ndezi belo lewna mekenyete yastohnya tawatna mat jotsatu kafar አላቆመ መንቋቋቴ ተናግሮ መገኘቴ እስኪ ሞላው ቤቴ ልውና ልውና መገኘቴ ይሰማ ይሰማኛ ጠዋትና ማታ አላቆመም አላቆመ መንቋቋቴ መገኘቴ እስኪ ሞላ ቤቴ ልውና እስኪ ሞላ ቤቴ ልውና እስኪ እልልታ ጮጭም ለባለጌታ ይስበና መገኘቴ እስኪ ሞላ ቤቴ መገኘቴ እስኪ ስለዚህ እንደዚህ ብሏል በቃ የማለለ ይለፈ የማለለ ሰለቼ የማለለ ያንደለወና ደስታዬ ያለፈ ያለፈ እጆቻችሁን አንሱኝ በጌታ እጆቻችሁን ከፍ አርጉና እኔ ህልውናው ነው ማልሰለቸው መገኘቱ ነው በቃኝ ማለለው ነገር በቃ የማለለ ይለፈ የማለለ ሰለቼ የማለለው ያንተ ለወና ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማድረግ አቤት ያለው ሰላም አቤት ያለ ሰላም ካንተ ጋር ሲጠጋጉ ወደ ደረቴ አንድ ብዝ ትናገር የፍቅርን ቋን መቼ ታወቀ ወፎቹ ሲንጫጮ ለሊቱ ሲል አቤት ያለው ሰላም አቤት ያለው ሰላም ሲጠጋጉ ጆቻችሁን ከፍ አርጉ ሃሌሉያ አንሱ ሁላችሁም ጆቻችሁን የከበረ እግዚአብሔር መንፈስ በዚያ አለ አንድ ነገር እናገራለሁ ማንንም ሰው ይሄንን ሰማይ አይቶ ሰለቸኝ ብሎ ሚል የለም አይደለም ይሄን ሰማይ አይቶ ሰለቸኝ ሚል አለ የለም ሰማይ አይታችሁት ማይሰላቻችሁ ምክንያት ምንድነው ብዬ ሳስብ ሰማይ ይሄ የምታዩት ሰማይ ከመንፈሱ የተነሳ ነው ውበትን ያገኘው ሃሌሉያ ዛሬ እናገራለሁ ጆቻችሁን አንሱ
ለነገሮቻችሁ ውበትን የሚሰጥ እግዚአብሔር መንፈስ በዚህ አለ። ሃሌሉያ። ለጥያቄዎቻችሁ መልስን የሚሰጥ እግዚአብሔር መንፈስ በዚህ አለ። ሃሌሉያ። አመናችሁ? ጆቻችሁን ከፍ